እየተከታተለኝ ትደውልልኝና ያው የውጭ ስልክ ነው አነሳውት ሰላም አለይኩም አልኳት ምን ነው ስላት ወበጣም ማዝኛለሁ ከፍቶኛል ምን ሆንሽ እህቴ ስጠይቃት አብድራሂም እነዚህ 274 ሺዎቹ በዚህኛው በኩል ያሉት ደግሞ 171 ሺዎቹ ባክብሮት ቻናሉን ለቃችሁ ወጡ ብል ይፈረድብኛል السلام عليكم ورحمة الله وبركاته كبراتنا كبران يموية ميديا بيتسب بالا چوبت يا الله سلام ازنا چر ديات بقا من قزيم كنان تقا يهون انقدي زاريم بليلا فيديو بك بيالو يزاري فيديو بكن بتعام تنش ياسازنال قدم شوپينج جي كل جو چه غاياو وچنا بركونا بمهال سلكي دول لنجال ከተመልካቾቼ አንዷ ሙቤ አለችኝ ሰላም ነው እሺ እንዴት ነሽ አልኳት አይ ባክን በጣም ከፍቶኛል በጣም አዝኛለሁ ምን ሆንሽ ምን አጋጠመሽ ስላት አሁን እኮ አብድራሂምን ያየሁት በጣም ያለቀስኩ ነበር ምናምን ምን ሆነ አብድራሂም እኔም ደነገ ሰብስክራይበሮቻችን በሁለቱም ቻናል ያላችሁ ባህሩ ሚዲያ 1 274 ሺ ሰብስክራይበር ባህሩ ሚዲያ ብቻ በሚለው ደግሞ 171 ሺ ሰብስክራይበሮቻችን ቻናላችንን ለቃችሁ እንድትወጡ አሁንም ባክብሮት መልእክቴን አስተላልፋለሁ በሁለቱም ቻናል ላይ ያላችሁ በመጀመሪያ እሺ ወንድማችን ይሄን ሊናገር የቻለበት ምክንያት ምንድነው ፕሮግራሙ ረጅም ስለነበረ ፕሮግራሙን አጠር ማለ እኔ ቆረጥ ቆረጥ ያረኩ አሰማችኋለሁ ለምን ረዘም ያለ ነገር እናንተ መስማት ስለማትወዱ ለዚህ ነው እኔም ቪዲዮን 10 ከ15 ደቂቃ ማረቀው ስለዚህ አጠር ያለ የተናገረውን ፖይንት ፖይንት ዋናውን አሰማችኋለሁ ሁላችሁም ቪዲዮን እስከመጨረሻ ተከታተሉት ሼር ማድረግ እንዳትረሱ ደረጃ ይህን ፕሮግራም እየተከታተላችሁ ላላችሁ በሙሉ አሰላሙ አለይኩም ወራህመቱላሂ ወበረካቱ ወማለት ያክብሮት ሰላምታይን ለናንተ ላደርስ ወደድኩኝ ብዙዎቻችሁ እሱን ስታዩ እንደምትደነግጡ እንደምትደነቁ አብድራሂም ዛሬ ምን ነክቶት ነው እንደምትሉ ምንን ትርጥሬ ለኝም እኔ ግን ዛሬ እናንተ ምን ነካችሁ ብየን ጠይቃችሁ ህልሜንም ህመሜንም ላጋራችሁ ዛሬ መጥቻለሁ ልቦናችሁን ክፍት አድርጋችሁ እንድትሰሙኝ እናንተ መስማት ብቻ ሳይሆን ለሌሎችም እንድታሰሙ አደራ ማለት እፈልጋለሁ። በመጀመሪያ ደረጃ የሃሩን ሚዲያ ዋንኛ ዓላማው ምን እንደሆነ ሁላችሁም የምታውቁት ነገር ነው። ሰፋፊ ስራዎችን እንቅስቃሴዎችን እያደረግን እንገኛለን። ነገር ግን በሚያሳዝን መልኩ በሁለት ቻናሎች አሉን። በሁለቱ ቻናሎቻችን በጣም በርካታ ሰብስክራይበር ያለን ቢሆንም ፕሮግራማቻችንን የሚከታተለው ቁጥር ግን የሰብስክራይበሩን 10% እንኳን አይሆንም። ለዛ አባዛኝ አንተም ላትጠቀም እኔንም ጎዳሃኝ ላልኛ ገሰው ባልኛው ቻናል ሰማችሁት አባዛኝ አንተንም ላትጠቀም እኔንም ጎዳሃኝ እውነቱ ነው ማለቱ 200 ሰባ ምናምን ሺ ሰብስክራይብ ያለው እዚህ ጋር ነው ይታየኛል በጣም የሚገርማል የሚታይለት 1000 እንኳን አይሞላም በጣም የሚገርመው በጣም ስታስቡት ውድ ተመልካቾቻችን እኔ ገና በ50 በ60 ትንሽ ሰብስክራይብ ያለኝ ይሄ ሁሉ እይታ ሳገኝ እሱ 270 ምናምን ሺ ያለው ይሄን ያህል እይታ ሳገኝ በጣም ያሳዝናል እንስማው 171ሺ ሰብስክራይበር አለ ልብ ብላችሁ እንደምትከታተሉት ፕሮግራሞቹን ምን ያህል ሰው ተከታተለ ስትሉ ደግሞ 4000 6000 4000 3000 1000 1700 3000
እያለ ይከተላል። ይህ ባንድኛው ቻናል ነው። በሌላኛው ቻናል ደግሞ ከዚህም ባስ ያለ ሆኖ እናገኘዋለን። የኛው ደግሞ 274000 ሰብስክራይበር አለ። የሚከታተለው አንዳንዱ 300 አንዳንድ ጊዜ 1000 አንዳንድ ጊዜ 700 አንዳንድ ጊዜ 600 1000 የሚሞላው በግድለው። ታዲያ እነዚህ 274000ዎቹ በዚህኛው በኩል ያሉት ደግሞ 171000ዎቹ ባክብሮት ቻናሉን ለቃችሁ ወጡ በል ይፈረድብኛል። ሪፋ አዳራሽ ተላላቁ ለሞችን ጋብዘን ዑለሞች ትኩረት ለሃሪማዎች ለዑለሞቻችን በሚል ያዘጋጀነው ትልቅ ፕሮግራም ነበር በኸሊፋ አዳራሽ። በዚህ ፕሮግራም ላይ ምን ያህል ወጭ እንዳወጣን የምነግራችሁ ይሆናል። ሃሩን ሚዲያ ይህንን ፕሮግራም ሲያዘጋጅ ከአዳራሽ ኪራይ ጀምሮ የምሳ ወጪ ለተጋባዥ ዑለሞችና ለእንግዶቻችን አዘጋጅቶ እንዲሁም የጋቢ ሽልማት አዘጋጅቶ ሌሎች ወጪዎችን ጨምሮ አጠቃላይ ለዚህ ስራ የወጣው ወጪ አንድ ጊዜ አይቼ ልንገራችሁ፣ ማናጀራችን ከላከልኝ የሂሳብ ሪፖርት አጠቃላይ ለዚህ ስራ የወጣው ወጪ 87200 ብር ወጪ አድርገናል። 87200 ብር ለዚህ ፕሮግራሞች ትራንስፈርቶ በአሜሪካ በአውሮፓ ላሉ መስራት የሚገቡ ዝነጥሮች አሉ። ልጆቻችንን በተመለከተ የጻና ፕሮግራም ያስፈልጋሉ። በቋንቋቸው በእንግሊዝኛ በአረብኛ በአማርኛ በሌሎችም ቋንቋዎች በተለያዩ ቋንቋዎችን ፕሮግራም የመጀመር ሐሳቡ ምኞቷለን። ምኞት ብቻ ትርጉም የለውም፣ ምክንያቱም የፋይናንስ ጉዳይ እንቅ አድርጎ የማንቀሳቀስ ነው። ሃሩን ሚዲያ በዩቲዩብ የሚያገኘው ገቢ አንዳንዴ $500 $600 ነው። ለዚህ ለስቱዲዮ ኪራይ ብቻ $700 ነው የሚከፈለው በየወሩ። በየጊዜው የሚወጡ ብዙ ወጪዎች አሉ። እነዚህን ሁሉ መቋቋም አቅቶናል። ሰብስክራይበሮቻችን ከዩቲዩብ የሚገኘውን ገቢ አስበን አይደለም እንሰራው። እንደዛ ግን ነው በጣም ቀላል። በቂሲ ሰው ኃይል ሰራተኞች አሉ። እኔም ብቻዬን ብሆን ብዙ ነገሮች መስራት እችላለሁ። ሰበር ዜናዎች፣ ሌሎች ነገሮች ምን ያህል ሰው ተከታትሎ እንደሚጨምር እንደምን የምችለው ስሜታዊ ሆንኩ ሊመስል ይችላል። እኔ በኔ በኩል ምንም ተስፋ አልቆርጥም። ነገር ግን ሁኔታዎች ደግሞ ከአቅም በላይ ሲሆኑ ምንም ማድረግ አይቻልም። ሀቂቃ ከባድ ነው። ሰው ሁሉ ሊደግፍ ወርዱ ሲባል የተባለ ይመስለዋል። የሰው ልጅ ደግሞ ይሰለቻል በባህሪው። ነገር ግን ያሉብን የቤት ስራዎች ብዙ ስለሆኑ ግቷቸው የማያስተው ስለሆኑ ነው እንጂ ያለኝ ስቱዲዮም ሆነ ሰራተኞች ሌሎች ነገሮችን ሰርቶ ከዩቲዩብ ብዙ ተመልካች አግኝቶ እናንተን ያዝናኑ ለማስተማር ባስብሬ የደረሰው ሰይ ፕሮግራም ስራ ብዙ ተመልካች ማግኘት ይችላል። ቀላል ነው፣ ግን ከዛ የከበደ አጀንዳዎች ይችላል። አሜሪካ ብዙ የሚታይ ነገር አለ፣ በየስቴቱ በየቦታው ያንን እያዟዟርክ ባሳያችሁ እርግጠኛ ነኝ ብዙ ሰዎች የአሜሪካን የተለያዩ ቦታዎች ማየት ይፈልጋሉ። ብዙ ቦታዎች። እኔ ግን ህልሜ ምኞቴ አሜሪካም ድንገት የአላህ ነገርና የህይወት የተጻፈ ነገር ሆኖ ስላለው ነው እንጂ የሀገራችን ሙስሊሞች በሀገርም ሆነ በውጭ አሉት ከፍ ያለ ህይወት ከፍ ያለ ኑሮ እንዲኖሩ የዘወትር ህልሜ ምኞቴ ይሄ ነው። ምናልባት በመንግስት ውስጥ ትልቁን ቦታ ትልቁን ጊዜ ሰጥተን የሰራ ነው። ዋነኛው ምክንያት መንግስቱ ቢስተካከል ብዙ ነገሮችን ያስተካክላል ብዬ ስለማምን ነው። ነገር ግን በሌሎች ስራ ጉዳዮችም ላይ ምን ያህል አድምተን መስራት እንደምንችልና ትልቁ ምኞታችን ያ መሆኑን ለማሳየት ከመጅሊስ ሌላ የሆኑ አጀንዳዎችን እንሰራለን። የመጅሊስን አጀንዳ ማንቶ ነገር ግን በዑለሞች ጉዳይ፣ በህግ ጉዳይ፣ በተለያዩ ጉዳዮች ላይ ሰርተን ደግሞ በአላህ ፍቃድ እናሳያለን የሚል ተስፋ ህልም ነበረ። ህልሚ እውን እንዲሆን አላህን ማጸነዋለሁ። ለሰዎች ጉዳይ ሰዎች ፊት እቆማለሁ፣ ለሚዲያው ጉዳይ ግን ሰዎች ፊት መቆም እያስፈራኝ እያሳፈረኝ ጭምር ነው። ሀቂቃ ኡስታዞችንም ባለሀብት የሚባሉ ሰዎችንም እኔ ብዙም አውቀው ሰው የለኝም። ለማናገር የሞከርኩት ሙከራዎች ግን ተስፋ የሚሰጡ ሳይሆን ተስፋ የሚያስቆርጡ ሆኖ አግኝቻቸዋለሁ። በጣም ብዙ ፕሮፖዛሎችን በማዘጋጀት የተለያዩ ሙከራዎች ተደርጓል። አንዳቸውም ግን አላህ ፈቅዶ ሊሳካ አልቻለም። ይህ ሆኖ በአላህ ስብሓነሁ ወተዓላ ፍቃድ እንደሆነ አምናለሁ። አላህ ስብሓነሁ ወተዓላ የተሻለ ነገር የምንሰራ እንዲያደርገን ዱዓ ነው። ሀቂቃ ይህንን የሚዲያውን ክፍተት ሊሞላ የሚችል አካል ሙሉ በሙሉ አለ ብዬ የማምንና የሚያስብ ቢሆን እኔ ከዚህ ስራ ራሴን ባገል ምርጫ ነው። ነገር ግን የህይወትም ጥሪ ነውና
ከዚህ ስራ መውጣት አልፈልግም። የንግድ ቦታ የሆኑትን ዱባይንም ደቡብ አፍሪካን ማይቻቸዋለሁ። እዚህም ብዙ አማራጮችን ራስ መኖር እጅግ በጣም ተራ የሆነና ቀላል ነገር ነው። ነገር ግን አላማ ላለው ህይወት መኖር ህይወት ፍስሐና ደስታን የሚሰጥ ነው። በዚያ እጅግ ደስተኛ ነኝ። ለማንኛውም ጀዛኩሙላህ ኸይር። ዛሬ እንግዲህ ከፈጅር በኋላ ነው በቀጥታ ወደ ስቱዲዮ የገባሁት። ስቱዲዮ ብዙ ሰዓታት ቆይቼ ነበር የሚሄደው። ዛሬ ግን እዚሁ ላይ ላብቃ። ልሰነባበት። ሰላም እንድትሆኑ እየተመኘሁ በዚሁ ሰናበታችኋለሁ። የሀቡ ሚዲያ ስልክ ቁጥር እዚህ ላይ አለ። እሱን አልይዘውም፣ ስቱዲዮ ነው ጥየው የሚሄደው። ዛሬ ግን ይዘዋለሁኝ። የምትደውሉ ካላችሁ ለማስተናገድ ሞክራለሁ። ነገር ግን ለአሁን ምንም ነገር ማስተናገድ የሚችል አይመስለኝም። ስለሁሉም ጀዛኩሙላህ ኸይር። ሚዲያው መደገፍ ፍላጎቱ ከምር ካለ ብዙ አማራጮች፣ ብዙ መንገዶች አለ፣ ያንን ማድረግ ይቻላል። ነገር ግን ትልልቅ ስራዎች መስራት የቻን ዱንያን በምታህል እርካሽ ቆሻሻ በሆነች ነገር ግን ትልቅ ህልም ሲታሰር ህመም ይፈጥራል። አላህ ስብሓነሁ ወተዓላ ከዛ ህመም ይፈውሰን። ረቢ ሽርሕ ሊ ሶድሪ ወየሲር ሊ አምሪ ወህሉል ዑቅደተ ሚን ሊሳኒ የፍቀሁ ቀውሊ። አላህ ስብሓነሁ ወተዓላ ስራችን የሱን ፊት ብቻ ፈልገን የምንሰራበት ከሰዎች የበለጠ የአላህ ስብሓነሁ ወተዓላ ይበልጣልና አላህ ስብሓነሁ ወተዓላ ስራችን የታይታ እንዳያደርግብን አላህን እንማጸነዋለን። እንግዲህ ምናልባት በተለያዩ ጊዜ ያስቀየምኳችሁ ካላችሁ አውፉታ ጠይቃለሁ። ማንኛውም ነገር ስናገርም ሆነ ሳደር ለግል ፍላጎቴ፣ ለጎሳዬ፣ ለተወለድኩበት አካባቢ ወይም ደግሞ ለወገኖቼ፣ ለዘመዶቼ ብዬ ሳይሆን አላህ በሚያውቀው የልቤ ንያም ምኞቴ በየትኛውም አካባቢ ያለ ኢትዮጵያ ሙስሊሞች በሀገር ቤትም በውጭም ያለ አንገቱን ቀና አድርጎ የሚኖርበት ሁኔታ እንዲፈጠር በመመኘት ነው። አፍታ እየጠየኩኝ በዚሁ እሰናበታለሁ። እንግዲህ ሰብስክራይበሮቻችንም አንሰብስክራይብ እያደረጋችሁ መሄድ ትችላላችሁ ማለት ነው። ምክንያቱም 270,000 በአንዱ ቻናል 274,000 በአንዱ ቻናል ደግሞ 171,000 ተቀምጦ የሚለፋባቸው የሚደከምባቸው ፕሮግራሞች 4,000 ሰው 1,000 ሰው ብቻ ሲሆን ልብ ያማል። ሳተላይት ቻናል እንኳ ቢኖረንና ለዛ መልካሙ ለሆነው ለሀገራችን ህዝብ ኢትዮጵያ ላይ የሚደርስ ቢሆን ህመሙ ያን ያህል አይሰማም ነበር። ነገር ግን የተረፋባቸው በፌስቡክም ላይ ነው የምናስተላልፈው ለህዝብ እንዲደርስ ስለሆነ ዋነኛ ዓላማቸው። ነገር ግን የገንፎ ቀን በ54,000 በ97,000 ተመልካች ኑሮት ታላላቅ የሆኑ የነቢያት ወራሽ የሆኑ የዑለሞች ጉዳይ ነገር ግን 1,000 ሰው 500 ሰው ብቻ ተመልካች ሲያገኝ 87,100 ብር ወይ ወጥቶ የተሰራባቸው ፕሮግራሞች ህዝቡ ሳይመለከታቸው ሲቀር እጅግ ውስጥ ልብን ያደማል። ነገር ግን ዋናው ነገር የአላህ መቀበል ነውና አላህ ንያችንን እንዲያስተካክልልን ዱዓ አድርጉልን። አሁን በዚሁ ሰናበታለሁኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። እንግዲህ ሁላችንም ወንድማችን አብድራሂም ሰምተናል። በጣም ያሳዝናል። በጣም ስለዚህ ሁላችን በቻልን መጠን የዚህ ወንድማችን ቻናል ሼር እናርግለት፣ እንተባበረው። በገንዘብም መርዳት ምችሉ እንርዳው። ዩቱብ ላይም ቻናል ያላችሁ፣ ትልልቅ ቻናል ያላችሁ፣ በጣም ብዙ ትልልቅ ሰብስክራይብ ያላችሁ ወንድምና እህቶች ያላችሁ፣ እባካችሁን የእሱን ያው ሰብስክራይብ አድርጉትና ወይ ላይቭ ሲገባ ወይ አዲስ ቪዲዮ ሲለቅ ወደ እናንተ መልእክት ሲመጣላችሁ ወዲያው ሼር አድርጉለት፣ ኮሚኒቲያችሁ ላይ አስቀምጡለት። እንተባበረው፣ ከጎኑ እንሁን። ይሄ ወንድማችን በጣም ወሳኝ ሚዲያ ነው። ይሄ ሚዲያ ያስፈልገናል። በኋላ የሙስሊሙ ሚዲያ የት አለ ብለን ከምንጮው ከምንል እንደነዚህ አይነት ሚዲያዎችን ድጋፍ ብናደርግ መልካም ነው ብዬ መልእክቴን አስተላልፋለሁ። በጣም የሚያሳዝን ነገር ነው። እንግዲህ አብድራሂም ወንድሜ አብሽር፣ እኛም የቻልነውን እንተባበርሃለን። አላህ ከአንተ ጋር ይሁን። አላህ ከክፉ ነገር ይጠብቅህ። አላህ አንተንም ልጆችንም አላህ ይጠብቅህ። እንግዲህ ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄን ይመስል ነበር። እንግዲህ ለአሁን ይዤላችሁ እንግዲህ ቪዲዮአችን ይሄን ይመስል ነበር። በሚቀጥለው እስከምንገናኝ አላህ ይጠብቃችሁ። ሰላሙ አለይኩም ወራህመቱላህ።